የፋሲካ በዓል መቃረብን ተከትሎ ገበያው ሞቃል፣ ግብይቱም ደርቷል። ገበያዎች፣ ባዛሮችና መሰል የግብይት ስፍራዎች ለበዓል የሚሆኑ መሰረታዊ የፍጆታ ምርቶችን አቅርበዋል። እኛም የበዓል ገበያው ምን ይመስላል ስንል በሸማች ማህበራት ሱቆች ተገኝተን ቅኝት አድርገናል። በገበያው የሚታየው የዋጋ ጭማሪ ለማረጋጋት የሸማች ህብረት ስራ ማህበራት ለበዓሉ የሚሆኑ የተለያዩ ምርቶችን አቅርበዋል። ሽንኩርት፣ ዘይት፣ ዶሮ፣ እንቁላልና የቅርጫ በሬም ተጠቃሽ ናቸው። ዱቄት በመንግስት ድጎማ የሚገባም ከፋብሪካ የሚገባም ሁለት አይነት ደረጃውን የጠበቀ ዱቄት አስገብተን እሱን ህብረተሰቡ እየገዛ ነው። ሌሎች ጤፍ፣ ዘይት፣ የድጎማ ምርት ዘይት፣ ፈሳሽ ዘይት ከፋብሪካ፣ ስኳር ከፋብሪካ፣ እነዚህ ሁሉ ምርቶች፣ ሽንኩርት በጥቃቅንና አነስተኛ የተደራጁትን በማካተት ዶሮውም ቀርቧል። ለማል ያው እንደምታዩት በሬ አቅርበናል። ሽንኩርት፣ ጤፍ፣ ዱቄት እና ስኳር ምናምን አቅርበናል ማለት ነው። በሸማች ማህበራቱ ሱቆች ሸማቾች መሰረታዊ የፍጆታ ምርቶችን ከገበያው በተሻለ በተመጣጣኝ ዋጋ እንዲያገኙ ለማድረግ ተሞክሯል ብለዋል ያነጋገርናቸው የሸማች ማህበራት ሱቆች። ሽንኩርት እስከ 38 ብር፣ ዶሮ በ450 ብር፣ እንቁላል 7 ብር፣ ዱቄት ከ41 ብር እስከ 44 ብር፣ ፈሳሽ ዘይት ከ850 እስከ 890 ብር እየተሸጠ ይገኛል። ሽንኩርት አምጥተናል 36 ብር፣ ዱቄት 39 ብር ከ50 አምጥተናል። በሬ ያው በኪሎ 115 ብር ይሳም ማለት ነው። ከዋጋው ከውጭ ዋጋ ሲታይ በጣም ዝቅተኛ ዋጋ ከ30 ሺ እስከ 40 ሺ ብር ያለ ማለት ነው። ዱቄት አንደኛ ደረጃ ዱቄት 44 ብር እየሸጥን ነው። በድጎማ ለህብረተሰቡ የሚከፋፈለው 39 ከ33 ሳንቲም እየተሸጠ ነው። ጤፍ በጣም ጥሩ ሰርገኛ ጤፍ 43 ብር እየተሸጠ ነው። ዘይት የድጎማ ምርት 475 ሊትር እየሸጥን ነው። ፈሳሽ ከፋብሪካ የተገዛውን ደግሞ 895 ብር እየሸጥን ነው። ዶሮ አሁን ሴት ዶሮዎች ከጥቃቅንና አነስተኛ ጋር ተደራጅተው የተደራጁ ልጆች አቅርቦ 450 እየተሸጠ ነው። እንቁላል 7 ብር ቀደም ብለን አስገብተን 7 ብር እየተሸጠ ነው። ሽንኩርት 38 እየተሸጠ ነው። በሸማች ማህበራት ሱቆች ሲገበዩ ያገኘናቸው ሸማቾች በማህበራቱ በኩል ለበዓል የሚሆኑ የተለያዩ ምርቶች እንደቀረበላቸው ተናግረዋል። ጤፍም አለ፣ ዱቄትም አለ፣ ዘይትም አለ። ያው ዋጋው ህብረተሰቡን ያማከለ ነው። በእርግጥም እና ስጋም ለዓመት በዓል ቀርቧል። ዱቄት፣ ስኳር እና በሬ ሙሉ በሬ ተደራጅተን ወስደናል። አንዱን ኪሎ በ115 ብር ማለት ነው። ዱቄት ቀርቧን፣ ጤፍ ቀርቧን ወስደናል። ዘይትም ቀደም ሲል ተሰጥቶናል ወስደናል። ሽንኩርት አለ፣ ዱቄት አለ፣ ስኳር አለ፣ ዱቄት አለ፣ ዘይት አለ፣ ሁሉም ነገር አለ፣ ሳሙና አለ፣ አስፈላጊ የሆነ ነገር በሙሉ አለ፣ ቀርቧል። በገበያው ለበዓል የሚሆኑ መሰረታዊ የፍጆታ ምርቶች ላይ ከፍተኛ የዋጋ ጭማሪ መኖሩን ያነሱት ሸማቾቹ በሸማች ሱቆቹ የቀረቡት ምርቶች ዋጋቸው ተመጣጣኝ መሆኑንም ተናግረዋል። በጣም ቆንጆ፣ በጣም ደስ የሚሉ፣ በጣም ከሁሉ የበለሰ ከውጭ አሁኑ ሺ ምናምን የሚሉት ዶሮ በ450 እየገዛን ነው። እንቁላል 8 ብር የሚሉትን በ6 ብር በ7 ብር እየገዛን ነው። በጣም ቆንጆ ላይ ያለው እኛ ስለማናመሰግን ነው እንጂ የተሻለ ነው እንዴ። ከውጭ እኮ ዘይቱን ብንመጣ አሁን ዘይት 8.50 ነው የገዛ ነው። እኛ አሁን ከውጭ የሚሸጠው እኮ 9.50 ነው። አረ እንዴ የመቶ ብር ልዩነት እኮ አለ። ይሄ ማለት እኮ ቀላል ነገር አለ። ዶሮ 4.50 ነው የገዛው። እንቁላል ገና ልገዛ ነው። ቆንጆ ነው፣ ጥሩ ነው። ገዝቻለሁ። ሁሉም ነገር ጥሩ ነው። በሸማች ከሁሉ ከውጭ በጣም ይቀንሳል። ጥሩ ነው። ዋጋው በአንዱ ኪሎ በ115 ብር ነው እንግዲህ ሸማች። ዱቄቱም 41 ብር ነው። ዘይትም 850 ብር ነው። 35 ብር ሂሳብ እየተሸጠ ነው ሽንኩርት። ምርቶችን በበቂ ሁኔታ ለማቅረብና ገበያውንም ተደራሽ ለማድረግ አማራጭ የገበያ ቦታዎችንም ማዘጋጀታቸውን ማህበራቱ ገልጸዋል።